ሰላም ሰላም በመላው ዓለም የምትገኙ ያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ለሁሉ እግዚአብሔር ይመስገን በጣም በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራንኮችን፣ ጨዋታዎችን፣ መነባነቦችን፣ ግጥሞችን፣ ዜናዎችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደናንተ ዘንድ ቀርባለን። ታዲያ ምን ይጠብቃሉ? አሁኑኑ ሰብስክራይብ የሚለውን በመጫን ቤተሰብ ይሁኑዋ። ዘወትር የምንለቃቸው ቪዲዮዎች ወደናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ተሆኑ ዘንድ በአክብሮት እንጋብዛችኋለን። አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ እና መሰግናለን። Thank you.
እንግዲህ ቤተሰቦቻችን ለዛሬ ዘንላችሁ የመጣ ነው ይሄንን ይመስል ነበር። ቪዲዮአችንን ከወደዳችሁት ላይክ ሼር እንዲሁም ለቻናላችን አዲስ ሆናችሁ Subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እንወዳችኋለን እና ከብራችኋለን። ባይ ባይ።